ከሰሞኑ ለሶስት ቀናት ይፋው የሥራ ጉብኝት ወደ ኢትዮጵያ የገቡት የአየርላንድ ጠቅላይ ሚኒስትር ሊዮ ኤሪክ ቫርካደር ከጠቅላይ ሚኒስትር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር የሁለት ሀገራት ግንኙነት በሚጠናከርበትና ኢትዮጵያ በታሪኳና በዓለም አቀፍ መድረኮች ላይ ያላትን ልምድ ለሀገራቸው በመታከፍልበት መንገድ ዙሪያ መክረዋል። ጠቅላይ ሚኒስትሩ ወደ ኢትዮጵያ የመጡት በጠቅላይ ሚኒስትር አብይ አህመድ ጋባዥነት ሲሆን በዚህ ቆይታቸውም ከመሪዎቹ ጋር ከሚያደርጉት ውይይት በተጨማሪ መንግስታቸው ለኢትዮጵያ የሚያደርገውን ድጋፍ ተዘዋውረው ይጎበኛሉ ተብሏል። 25 ዓመታትን ያስቆጠረው የኢትዮጵያና የአየርላንድ ወዳጅነት በ1986 ዓ.ም አዲስ አበባ ላይ በተከፈተው የአየርላንድ ኤምባሲ ፈሩን የያዘ ሲሆን የአይሪሽ የልማት ተራድኦ በኢትዮጵያ በተለያዩ አካባቢዎች የልማት ድጋፍ በማድረግ ላይ እንደሆነም ተነግሯል። ኢትዮጵያ በታሪኳ ብዙ ፈተናዎችን ያለፈችና በራሷ አቅም ለማደግ የምትጥር አገር ናት ያሉት ጠቅላይ ሚኒስትር ሊዮ ቫራድካር ከዚህና በቅርቡ የቆይታ ጊዜዋን ካጠናቀቀችበት የተባበሩት መንግስታት የጸጥታው ምክር ቤት የተለዋጭ አባልነት ልምዷን እንድታካፍለን እንሻለን ብለዋል። ጌታውን አሰፋ ነው የዘገበው። በብሔራዊ ምርጫ ቦርድ አማካኝነት እየተያዩ የሚገኙት ተፎካካሪ የፖለቲካ ፓርቲዎች 7 ዋናና ያሏቸውን አጀንዳዎች ለውይይት የሆኑ ዘንድ ለብሔራዊ ምርጫ ቦርድ ማስገባታቸውን ሰምተናል። ፓርቲዎቹ ቀጣይ ውይይት በሚደረግበት ረቂቅ ስርዓትና ደንብ ላይ ውይይት ባደረጉበት ጊዜ የፖለቲካ ፓርቲዎች ጉዳይ፣ የምርጫ ቦርድ አደረጃጀትና አሰራር፣ የቀጣዩ አገራዊ ምርጫ የጊዜ ሰሌዳ፣ የዲሞክራሲያዊ ተቋማት መሻሻል፣ የህገ መንግስት ማሻሻያና ፌዴራላዊ ስርዓት፣ የህዝብ ቆጠራ፣ የፌዴራል ከተሞችና ነዋሪዎች እንዲሁም የውጭ ጉዳይ ፖሊሲ ፓርቲዎቹ ለውይይት ያቀረቧቸው አጀንዳዎች መሆናቸውን ለማወቅ ችለናል። ገዢው ፓርቲ ኢህአዴግን ጨምሮ በውይይቱ እየተሳተፉ የሚገኙ ተፎካካሪ የፖለቲካ ፓርቲዎች ቀጣዩ ውይይት የሚካሄድበትን ረቂቅ ስርዓትና ደንብ በእያንዳንዱ አንቀጽ ላይ ሀሳብና አስተያየታቸውን በመስጠት ውይይት ያደረጉ ሲሆን ረቂቅ ደንቡ የተሰጡት አስተያየቶችና ግብዓቶች ተካተውበት በቀጣይ ጸድቆ ውይይቱ የሚመራበት ደንብ ይሆናል ተብሎም ይጠበቃል። መነጋገሪያ አጀንዳዎቹን በተመለከተም በረቂቅ ደንቡ በተጠቀሰው መሰረት በማንኛውም ጊዜ ተጨማሪ አጀንዳ ማካተት እንደሚቻልም ከስምምነት ላይ ተደርሷል። ዜናው የኤርሚያስ በጋሻው ነው። ከኢቢኤስ አዲስ ነገር የሀገር ውስጥ ክንውኖቻችንን ነው በመከታተል ላይ ያላችሁት። ከዚህ ቀደም የማስታወቂያዎችን የቋንቋ አጠቃቀም እንዲሁም ደግሞ የሀገር መሪዎች መደበኛ ንግግር ሲያደርጉ አገርኛ ቋንቋዎችን እንዲጠቀሙ የሚያበረታታ የቋንቋ ፖሊሲ በባህልና ቱሪዝም ሚኒስቴር አማካኝነት እንደተዘጋጀ ነግረናችሁ ነበር። ታዲያ ከዚሁ ስርዓት ካልተበጀለት የቋንቋ አጠቃቀማችን ጋር በተያያዘ በተለያዩ ሸቀጦች ላይ የሚጻፉ ስያሜዎች እንዲሁም የአጠቃቀም መመሪያዎች በእንግሊዘኛ ወይም በሌላ የውጪ ቋንቋ ተጽፈው አስተውለን ተጠቃሚዎቹ ኢትዮጵያውያን ሆነው ሳለ ስለምን በባዕድ ቋንቋ ተጻፈ ብለን ጠይቀንም ይሆናል። ለዚህ መልስ ያዘጋጀ መሆኑን የገለጸው የባህልና ቱሪዝም ሚኒስቴርም ምርቶቹ ላይ የሚጻፉት መግለጫዎች ወይንም ደግሞ ማብራሪያዎቹ በአገርኛ ቋንቋ እንዲጻፉ ከሚመለከታቸው አካላት ጋር እየተወያየ ነው ብለዋል። ህብረተሰቡ በሚጠቀምበት ቋንቋ ቢሆን የሚል ከሚመለከታቸው ባለሻገር ንግግር ጀምሯል። በእያንዳንዱ ምርት ላይ አይተን ከሆነ ያለው መዘርዝር ምን ምን ጉዳዮችን ይዟል? ይሄ አንድ ነገር ውሃ ልንል እንችላለን፣ ምግብ ልንል እንችላለን። በአብዛኛው የሚቀርበው በእንግሊዝኛ ቋንቋ ነው። ነገር ግን አጠቃላይ የምርቱ ገበያ ያለው ደግሞ እዚህ ነው። ከዚህ አንጻር ህብረተሰባችንን ያማከለ በህብረተሰቡ የቋንቋ አጠቃቀም መሰረት ያደረገ ምርቶቹና አገልግሎቶቹ ለህብረተሰቡ አገልግሎት ተደራሽ እንዲሆኑ ተደራሽን በቁስ ደረጃ ወይም ደግሞ በአገልግሎት ደረጃ የደረሰው እነዛ ግን ሲደርሱ ህብረተሰቡ በሚረዳቸው አግባብ አይደለም። ይህ እንዲሆን የታሰበው መመሪያው ህብረተሰቡ በሚረዳው ቋንቋ ባለመቅረቡ ምክንያት ሊያደርስ የሚችለውን ጉዳት ለመከላከልና ብክነትንም ለመቀነስ ነው ተብሏል። በመሆኑም የህብረተሰቡን የቋንቋ አጠቃቀም ግንዛቤ ውስጥ ያስገባ የምርቶች መግለጫ በአገርኛ ቋንቋ እንዲሆን ጥረት እየተደረገ እንደሆነም ተገልጿል። ከዚህ በተጨማሪም ከትርጉም ጋር የተያዙ ጉዳዮች በአገራችን በስፋት የሚሰሩ ቢሆንም እንደ ሙያ ተይዘው እየተሰራበት እንዳልሆነ ግን ተነግሯል። እስካሁን ባለው ሁኔታ በትርጉም ስራ ላይ የተሰማሩት የቋንቋ እውቀት አላቸው ተብለው የሚታሰቡ አካላት ሲሆኑ፣ ይህ በመሆኑም በትርጉም ሂደት የተለያዩ የቋንቋ ክፍተቶች ቢፈጠሩ ለተጠያቂነት አዳጋች ይሆናል ነው የተባለው። በመሆኑም የትርጉምና የአስተርጓሚነት ሙያ ዘርፍ እንዲኖር ከሳይንስና ከከፍተኛ ትምህርት ሚኒስቴር ጋር ውይይት እንደተጀመረ ከባህልና ቱሪዝም ሚኒስቴር ሰምተናል። ዘገባው የሃና አብደታ ነው።